ዛሬ በቀላሉ እንዴት አድርገን የጥፍራችንን ጄል ፖላሽ እንደምናስለቅቅ በ5 ደቂቃ ታሳያችኋለሁ። ወደ ቪዲዮ። ሰላም ጤና ይስጥልኝ፣ እንደምናላችሁ አቤልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ጥፍራችንን የእግራችን ኔል ድሪል ከሌለን በቀላሉ ቤታችን እንዴት አድርገን እንደምናስለቅቀው አሳያችኋለሁ። አራት ነገር ብቻ ነው። ወደ ቪዲዮ። እንግዲህ እንደምትመለከቱት የእግራችንም ሆነ የእጃችን ጥፍር ቀለም እንዳረጀ ወይንም ደግሞ ጥፍራችን ላይ እንደቆየ የምናውቅበት አንዱ ምልክት እዚህ ጋር እንደምታዩት ይሄ ሙን የሚባለው ኤሪያ ሲታይና ጥፍር ቀለማችን ወይም ኔል ፖላሻችን ወረታች እየወረደ ከመጣ ጥፍር ቀለሙ ያው ከስር ጥፍራችን እያደገ ነው ማለት ነው። ስለዚህ አርጅቷል ማለት ነው። ስለዚህ ጥፍሩ መልቀቅ አለበት። ከዚህ በላይ ይሄ ኦልሞስት 15 ቀን አልፎታል። ከ15 ቀን በላይ ከቆየ ያው ጥፍራችን ሊጎዳብን ስለሚችል ማስለቀቅ አለብን ማለት ነው። እዚህ ጋር እንደምታዩት አሸቶን አለኝ። በመቀጠል አልሙኒየምፎይል አለኝ። ሌላ ደግሞ ይሄ አሸቶን ነው። አሴቶን እና ፑሸር እንግዲህ የስቲል አለኝ፣ የብረትም አለኝ፣ የውድም አለ፣ የእንጨትም አለ። እንግዲህ እኔ ለእናንተ መመክራችሁ የእንጨቱ ብትጠቀሙ አሪፍ ነው። እኔ ግን የስቲሉን ስለምወደው በሱ ነው የምጠቀመው። በመጀመሪያ እንግዲህ ለማድረግ ፎይላችንን ኮተን ያስፈልገናል። ኮተን ባሮች፣ ጥጥ ያስፈልገናል። በመቀጠል አልሙኒየም ፎይላችንን በጥፍራችን ትክክል 10 ምጣቶቻችን ቆርጠን እናዘጋጃለን ማለት ነው። ለ10 ምጣታችን ቆርጠን በእንደዚህ በአራት ማዕዘን በትንሹ ቆርጠን ካዘጋጀን በኋላ እዚህ ጋር በስዕሉ ላይ እንደምታዩት እንግዲህ ይሄ ክሊፕ ካፕ ይባላል። ይሄ ኔል ክሊፕ ካፕ ካላችሁ ዋጋው በጣም ርካሽ ነው። 2 ብር ወይ 3 ብር ነው። ከአማዞን መግዛት ትችላላችሁ። ሊንኩን ከታች አስቀምጥላችኋለሁ። ከሌላም ከኮስሞቲክስ ቤት መሸጫ ማግኘት ትችላላችሁ። እሱን መጠቀም ትችላላችሁ። አሸቶን አድርጋችሁ ካፑን ጥፍራችሁ ላይ ታረጉታላችሁ ማለት ነው። ግን ካፑ ከሌላችሁ እኔ የለኝም። እኔ ብዙ ጊዜ የምጠቀመው አልሙኒየም ፎይል ነው። አሸቶን ኮተን ጥጣችን ላይ እናድርገዋለን። እየወሰድን ጥፍራችን ላይ እዚህ ጋር በሱ ላይ እንደምታዩት ላይ እያስገባን እያረግን ጥፍር ቀለሙ ላይ በአልሙኒየም ፎይሉ እንደዚህ አድርገን እንጠቀልለዋለን ማለት ነው። ይህንን ከማድረጋችን በፊት መጀመሪያ ግን ጥፍራችንን ፋይል ማድረግ አለብን፣ መሞረድ አለብን። ከላይ ያለውን ቶፕ ኮቱን በፋይል ቀስ አድርገን በስሱ ማስለቀቅ አለብን። ከዛ በኋላ ነው ይሄንን የምናደርገው ማለት ነው። ምክንያቱም ከላይ ያደረግነው ቶፕ ኮቱ ካለ አሸቶ ጥፍር ቀለሙን ጄሉ ስለማያገኘው ከጥፍራችን ላይ ቶሎ አይነሳም ማለት ነው። ስለዚህ 10ሩንም ጣቴ ላይ አሴቶን ኮተን ጥጡ ላይ ያደርግና አልሙኒየሙን ጥፍሬ ላይ እፍና አድርጌ እንደዚህ አስቀምጠዋለሁ ማለት ነው። ይሄ ሜትድ ምንድነው? ጥፍራችን ላይ ያለው ፕሮዳክት እንዲሪስ ማለት ነው። በቃ ሌላ ምንም እንትን የለውም። እርጥበት አግኝቶ በቀላሉ ከጥፍራችን ላይ እንዲለቅ ማለት ነው። ማስለቀቅ እንችላለን ማለት ነው። እስኪ ይሄኛውን እንደዚህ አድርጌያለሁ፣ ያኛውንም ጥፍሬንም እንደዚህ አድርጌ ተመልሼ እመጣለሁ ማለት ነው። ተከተሉኝ። በምስሉ ላይ እንደምትመለከቱት ይሄ ፎይል የተዘጋጀ ራሱ ኮተኑ አንድ ላይ ተጣብቆ የሚሸጥ በገበያ ላይ አለ። እሱን ገዝታችሁ መጠቀም ትችላላችሁ። ይሄውን የሚሸጥ ነው። አለበለዚያ ደግሞ እንደዚህ እንደኔ በቤት ውስጥ ፎይላችሁን ቆራርጣችሁ ማድረግ ትችላላችሁ ማለት ነው። ሁሉም ጣቴ አልቋል። እስኪ ከትንሽ ደቂቃ በኋላ ተመልሰን መተን እናየዋለን። ምናልባት ምን ያህል ደቂቃ ያስፈልጓል ካላችሁኝ 15 ደቂቃ 10 ደቂቃ ከዛ በላይ አይወስድም። መተን እናየዋለን። በዚህ በፑሸራችን ገፋ አድርገን እናየዋለን። በነገራችን ላይ ራሱ ማለት ነው ክራክ ያደርጋል።
ክራኮሮ ካየነው ያው እየተነሳ ነው ማለት ነው። አያችሁት? ያው ተነስቷል፣ ግን አሁንም ትንሽ ታይም ይቀረዋል። ትንሽ ስትገፉት ቶሎ ልቅቅ የማይል ከሆነ ተጨማሪ ሞር ሰዓት ያስፈልገዋል ማለት ነው። መልሳችሁ ትንሽ አሽቶን አርጋችሁ ራሱኑ ጥጥ አርጋችሁ መልሳችሁ ታፍኑትና ድጋሚ ተመልሳችሁ መታችሁ ሲርስ በፑሸራችን ገፋ ገፋ አድርገን እናውቀዋለን ማለት ነው። ተመልሼ መጥቻለሁ በድጋሚ አያችሁት? አሁን በጣም በፍጥነት መልቀቅ ችሏል ማለት ነው። ምክንያቱም ስለራሰ ፕሮዳክቱን በደንብ አድርጎ ከጥፍሬ ላይ አስነስቶታል ማለት ነው። ይሄንን ፖላሽ ጄል ከመቀበታችን በፊት ያው ከታች የምናደርጋቸው ፕራይመር አለ፣ በጣም ብዙ ነገር አለ። ወደ 4 ስቴፕ አለው። እሱም በሚቀጥለው በሌላ ቪዲዮ ሙሉ ስቴፑን አሳያችኋለሁ። ይሄ የምታየው እነዚህ 4 ስቴፖች የተጠቀምናቸው ፕሮዳክቶች ናቸው። እሱ ነው የሚነሳው፣ ጥፍራችን አይደለም። እንደምታየው ጥፍሬ አይደለም። ይሄ ከታች ፖላሹን ጄል ፖላሹን ከመቀባቴ በፊት ለጥፍሬ ጤንነት፣ ለጥፍር ቀለሙ ደግሞ ረጅም ጊዜ እንዲቆይ የምጠቀመው ፕሮዳክት ነው የሚነሳው ማለት ነው። እሱን እርግጠኛ ሆናችሁ ጥፍራችሁ ላይ ያለውን ፕሮዳክት ብቻ በፑሸሩ እንደምትገፉ እርግጠኛ ሆኑ። ጥፍራችሁን የተፈጥሮ ጥፍራችሁን እንዳትነኩ። ያው እንደዚህ ገፋ ገፋ እያደረጋችሁ በጣም በቶሎ ነው የሚለቀው። ምንም አይነት ጉዳት የለውም። በጣም ሴፍቲ ነው እንደውም ለተፈጥሮ ጥፍራችን ማለት ነው። ምክንያቱም ከድሮኑ ይሄንን እመርጣለሁኝ። በጣም ጊዜ ቆጣቢ ነው። ጥፍራችን እንደዚህ ካደረግን በኋላ ሌላ ስራችን በ15 ደቂቃ ውስጥ መስራት ያለብን ስራ ቤታችን ሆነን እየሰራን እንደዚህ ጥፍራችንን ማጽዳት እና መንከባከብ እንችላለን ማለት ነው። የዛሬው ቪዲዮ የሚያተኩረው እንዴት አድርገን በቀላሉ ከጥፍራችን ላይ ኔል ፖላሻችን ጄሉን እንደምናነሳው ብቻ ነው። በሚቀጥለው ደግሞ እንዴት አድርገን ጥፍራችንን እንደምንሞርድ፣ እንዴት አድርገን ስታይል እንደምናደርግ፣ ፕሮዳክቶቹን ስቴፓቸውን ጠብቀን እንዴት እንደምናደርግ በሚቀጥለው በሌላ ቪዲዮ አሳያችኋለሁ። እንደምታዩት ይሄ ሁለተኛው ጥፍሬ ላይ ይሄ የተነሳ ያለው ፕሮዳክቱ ነው። በጣም በቀላል በኢዚ ወይ ነው የሚነሳው። ትንሽ ገፋ ገፋ ስታረጉት ይለቃል ማለት ነው። ሌላ ደግሞ ምነግራችሁ ጥፍር ቀለሙ ወይም ፖላሻችን ካስለቀቅን በኋላ ከላዩ ትንሽ እናጸደዋለን። እንግዲህ እንደምትመለከቱት በቀላል ዘዴ በአጭር ሰዓት እንደዚህ አድርጌ የጥፍሬን ጄል ፖላሽ አስለቅቄያለሁ። በመቀጠል በሪሙቨር አጸደዋለሁ ከላይ። በመቀጠል ጥፍራችን በደንብ አይተነው የቀረ ፕሮዳክት ካለ በጥፍር ሞረድ በዚህ በስሷ በኩል ከላይ ያለውን ፕሮዳክት ቀስ እያደረገን የተፈጥሮ ጥፍራችንን ሳንጎዳ እዚህ ጋር የቀረ ፕሮዳክት ስላለ ነው እሱን እንደዚህ አድርገን ፋይል ማድረግ ይቻላል ማለት ነው። ኖርማል ነው፣ ምንም ችግር የለውም። ማስተዋል ወይም መጠንቀቅ ያለብን የተፈጥሮ ጥፍራችን ድረስ ወደ ውስጥ መግባት የለብንም። ከላይ ያለውን ፕሮዳክቱን ብቻ ነው የምንሞርደው ማለት ነው። በውስጥ በኩል ደግሞ ያለው በጣም ስስ ነው፣ 80 ነው። ስለዚህ ጥፍራችንን አይጎዳውም። በመቀጠል የምናደርገው ምንድነው ጥፍራችን ዙሪያ አጽድተን ከጨረስን በኋላ ጥፍራችንን ያጸዳንበት አሴቶን ቆዳችንን ዙሪያ ክሪቲካል ኤሪያውን እንዳያደርቅብን ሁል ጊዜም ስንጨርስ ኦይል ማድረጋችንን መርሳት የለብንም። የክሪቲካል ኤሪያ ኦይል ክሬም አለ፣ እሱን እንጠቀም። በመጨረሻ እንግዲህ እኔ ይሄንን ተጠቅም ያለው ብዙ ጊዜ እንደዚህ አይነት ኦይሎችን ነው የሚጠቀመው። ይሄን ይመስላል ሪዛልቱ። በጣም በፈጣን በአጭር ጊዜ ቤታችን እንደዚህ አድርገን ዲል ከሌለን እንደዚህ ማስለቀቅ እንችላለን። የዛሬ ያመጣሁላችሁ ቪዲዮ ይሄን ይመስላል። እርግጠኛ ነኝ ተጠቀሙበታላችሁ ብዬ አስባለሁ። ከወደዳችሁት ቪዲዮ ላይክ ስጡት። ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ሁሌም እንደምለው ሼር አድርጉልኝ። ከወደዳችሁት ሌላንም ሰራላችሁ ቪዲዮ ካለ ኮሜንት አድርጉልኝ። አመሰግናለሁ። መልካም ጊዜ። ባይ ባይ።